በጀነራል አብዱል ፈታ ብርሃን የሚመራው የሱዳን ጦር መጠነ ሰፊ ጥቃት በመክፈት ዋና መዲናዊቱን ካርቱምን ሙሉ ለሙሉ ለመቆጣጠር እየገፋ መሆኑ ተነገረ የሱዳን ጦር የመድፍና የአየር ጥቃት በመክፈት ዋና ከተማዋን ለማስለቀቅ ከአሙስ ጀምሮ ዘመቻ መጀመሩ ተሰምቷል የሱዳን ጦር አሁን የጀመረው የምድር ውጊያ ዘመቻ አላማ ዋና ከተማዋን ካርቱምን ከፈጥኖ ደራሽ ኃይል ወታደሮች ማስለቀቅ መሆኑን ይናገራል የመንግስት ኃይሎች በሰሜናዊ የካርቱም ክፍል በምትገኘው ባህሪ በሚገኙ የፈጥኖ ደራሽ ኃይሎች ላይ ጥቃት የከፈቱ ሀሙስ ንጋት ላይ ነው የአይንም ማኞች እንደገለጹት ከሆነ አሙስ ጠዋት በዋና መዲናዋ ከፍተኛ አየር ጥቃት የተከፈተ ሲሆን የመንግስት ኃይሎች በናይል ወንዝ ላይ የሚገኙ ሁለት ድልድዮችን አልፈው ወደ ከተማዋ ዘልቀው ገብተዋል ድልድዮቹ በመንግስት ቁጥጥር ስር ያሉ ስፍራዎችን ከፈጥሮ ደራሽ ኃይሉ መቀመጫ የሚለዩ ናቸው የሱዳኑ መሪ ጀነራል አብዱልፈታ አልቡርሃን ኒውዮርክ በሚካሄደው የመንግስታቱ ድርጅት ጉባኤ ላይ ንግግር ያደርጋሉ ተብሎ እየተጠበቀ ባለበት እለት ነው ጥቃቱ የተከፈተው የሱዳን መንግስት በተደጋጋሚ ፈጥሮ ደራሽ ኃይልን ከሰብዊ ቀውሱ መንስኤ ጋር ያዘ የሚወነጅለው ሲሆን ከ ሚሊዮን በላይ ሰዎችን ከቀያቸው በማፈናቀል ና የአገሪቱን ዜጎች ለከፋ ረሃብ ዳርጓል በሚል ጣቱን በፈጥኖ ደራሽ ኃይሉ ላይ ይቀስራል የሱዳን ጦር በከባድ ጦር መሳሪያዎችና በአየር ድብደባ በመታገዝ አልፋይና በሻምባይ ላይ ከባድ ጦርነት እያካሄደ ስለመሆኑ አንድ ስማቸው እንዳይጠቀስ የፈለጉ የከተማ ነዋሪ የተናገሩ ሲሆን በአካባቢው ፍንዳታዎች እየተሰሙ መሆናቸውም ገልጸዋል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአልፋ ሺር ከበባ እንዲቆምና ከአንድ ሚሊዮን የሚበልጡ ነዋሪዎችና ተፈናቃዮች ከከበባ እንዲወጡ ጠይቋል የጦር ኃይሉና የፈጥሮ ደራሽ ኃይሉ በ2021 መፈንቅ ለመንግስት ካደረጉ በኋላ ስልጣንን የተጋሩ ሲሆን ይህም የቀድሞ የሱዳን ፕሬዚዳንት ኦማር አልበሸር በህዝባዊ ከስልጣን ከተወገዱ ከሁለት ዓመት በኋላ ነበር ሁለቱ ኃይሎች በከተማዋ በሚያካሂዱ ጦርነት የዋና ከተማዋን መሰረተ ልማቶች የሚያወድሙ ከመሆኑም በላይ ከፍተኛ ልቂት ሊፈጠር እንደሚችልም ይገመታል ፈጥሮ ደራሽ ኃይሉ በዋና ከተማዋ መኖሪያ ቤቶችና ህዝባዊ ህንፃዎችን የተቆጣጠረ ሲሆን የሱዳን ጦር ከተማዋን ከፈጥሮ ደራሽ ኃይሉ ጦር ለማስለቀቅ ፈተና የሚሆንበት ነው የሚነገረው እንደ አዲስ የተቀሰቀሰውን ግጭት ተከትሎ የተለያዩ ዓለም አቀፍ ተቋማት ሁኔታው እንዳሳሰባቸው እየገለጹ ሲሆን የተባበሩት መንግስታት ድርጅት በሱዳን ያለው ሁኔታ እጅግ የከፋ የሰብዊ ቀውስ እያስከተለ ነው ብለዋል ድርጅቱ በሁለቱ ወገኖች መካከል ያለው ግጭት በፍጥነት እንዲቆምና ሰላማዊ ሰዎች ወደ ቀያቸው እንዲመለሱም ጠይቋል በሁለቱ ኃይሎች መካከል ግጭቱ የተቀሰቀሰው እንደ አውሮፓውያኑ አጣጠር በመያዝ 15 ቀን 2023 ሲሆን በጦርነቱ ምክንያት 150 ሰዎች ተገድለዋል አንድ አምስተኛ የሚሆነ ገሪቱ ህዝብ ከቀየው ተፈናቅሏል